ሰላም ተማሪዎች እንዴት ናችሁ? በዚህ ቻናል ካሁን በኋላ በተለይ ለ12ኛ ክፍል ተፈታኞች የማትሪክ ተፈታኞች ወይም የኢንትራንስ ኤግዛሚኔሽን ተፈታኞች በዚህ ቻናል ጥያቄ ከማቴማቲክስ ጋር ተያይዞ ጥያቄ እንዴት እንደሚሰራ አጌን ከማትሪክ ጋር ደግሞ የተገናኙ በጣም ብዙ ጥያቄዎች የሚሰሩበት ይሆናል። ስለዚህ በአግባቡ እያንዳንዱን ካሁን በኋላ የሚመጡ ቪዲዮዎችን የምትከታተሉ ከሆነ ማቴማቲክስን በእርግጠኝነት ነው የምላችሁ በአግባቡ ሙሉ በሙሉ እያንዳንዱ ተማሪ የሚደፍን ይሆናል የሚል ግምት አለኝ። አጌን ግምት ብቻ ሳይሆን በትክክልም አምንበታለሁ። ስለዚህ አሁን ካሁን በኋላ በየፓርቱ በፓርት ነው ማቀርበው። በፓርት ሳቀርብ የ12ኛ ክፍልን አቀርባለሁ። ከ11ኛ ክፍል የሚመጡ ጥያቄዎች ምን አይነት እንደሆኑ በዛ አይነት መልኩ ከ11 ከዚህ በፊትም በማትሪክ በኢንትራንስ ኤግዛም ላይ የመጡ ባለፉት 10 አመታት በአጠቃላይ የመጡ ጥያቄዎች የሚታዩበት ይሆናል። ከዛም ባለፈ እስከ ዛሬ ድረስ 11 እና ለ12 ነበር ከዛ ነበር ጥያቄ የሚወጣ የነበረው። ካሁን በኋላ ግን ከ9 ስለሚወጣ ከ9 ጀምሮ እስከ 12 ያሉትን በቀላሉ እና በአሪፉ የማሳያችሁ ይሆናል። ስለዚህ ይሄን ቪዲዮ በመከታተል ካሁን በኋላ በቀላሉ ሾርት ከት በሆነ መልኩ ብዙም ሳትለፉ ትምህርቱን በአግባቡ የምታገኙና በእርግጠኝነት ማትሪክን ከማቴማቲክስ ጋር ተያይዞ ለወደፊት ሌሎችም ትምህርቶች ሊጨመሩበት ይችላሉ። ፊዚክስን ጨምሮ ሊገባበት ይችላል። ለናቹራል ሳይንስ በአጠቃላይ ሙሉ በሙሉ ፈተናውን እንደምትደፍሩት እርግጠኛ ነኝ የሚል ግምት ነው ያለኝ። አሁን ዛሬ በዚህ ቪዲዮ ፓርት 1 ነው ይሄ ከ12ኛ ክፍል ከቻፕተር 1 ጀምሮ እስከ ቻፕተር 5 ድረስ ምን አይነት ጥያቄዎች ይወጣሉ የሚለውን ነገር ነው የምናየው። ነገር ግን ይሄኛው ፓርት ዩኒት 1ን ብቻ ነው የሚያጠቃልለው። ከዩኒት 1 ፓርት አለው። በዛው መሰረት የሚቀጥል ይሆናል። ዩኒት 1 የ12ኛ ክፍል የማቴማቲክስ መጽሐፍ ላይ ዩኒት 1 ታይትሉ ሲኩዌንስ ኤንድ ሲሪስ የሚል ነው። እንግዲህ ከታይትሉ እንደምትረዱት ሁለት ነገሮች ናቸው አሁን እዚህ ጋር ያሉት፣ ሲኩዌንስ አንድ፣ ሌላኛው ሲሪስ ነው። ሲኩዌንስ ማለት ምን ማለት ነው? እዚህ ጋር በቢጫው እንደምታዩ ሲኩዌንስ ኤንድ ሲሪስ ነው። ዘን ሄር አጌን ደግሞ ይሄኛው ሲኩዌንስ ማለት ምን እንደሆነ ዴፊኒሽኑን እናያለን። ይሄ ሲኩዌንስ ምን ጊዜም በተለምዶ የምንናገራቸው ነገሮች ሲኩዌንስ ማለት ዝም ብሎ የሆኑ ነገሮች በአግባቡ በሆነ ህግ ሲቀመጡ ወይም ሲደረደሩ ማለት ነው። ሌላ ጣጣ የለውም። That means the word sequence in everyday conversation usually refers to a list of things occurring in a specific order. That is the sequence in our daily conversation. But in mathematics, በማቴማቲክስ ግን a sequence is a set of numbers one comes after another in a given rule. በሆነ ህግ ቁጥሮች አንዱ ሌላኛውን እየተከተለ የሚሄድበት ያ ሲኩዌንስ ይባላል። ለምሳሌ እዚህ ጋር እንመልከት። 3 ምሳሌዎችን በቀላሉ እዚህ ጋር አስቀምጫለሁ። የበለጠ ደግሞ ይሄ አንደርስታንድ እንድታደርጉ ነው። ካሁን በኋላ የምንሰራቸው ጥያቄዎች ሶልቭድ ፕሮብሌሞች ስላሉ ለነሱ ፕሪ ኮንዲሽኖች ናቸው ለማለት ይቻላል። እነኚህን እስቲ ኤግዛምፕል እንመልከት። ተመልከቱ እዚህ ጋር ኤ ላይ 5 8 11 14 17 እያለ ይሄዳል። ይሄ ሲኩዌንስ ዝም ብሎ ይቀጥላል በዚሁ አይነት መልኩ። አሁን ምንድነው ከዚህ መረዳት የምንችለው? በስቲ በ8 እና በ5 የ8 እና የ5 ልዩነትም ስንት ነው? 3 ነው። የ11 እና የ8ም ልዩነት ምንድነው? 3። የ14 እና የ11ም ልዩነት 3 እያለ 3 እያንዳንዱ የመጀመሪያው ቁጥር ላይ 3 ተጨምሮ ለሚቀጥለው ቁጥር የሚገኝበት ነው። የመጀመሪያው ላይ የሚቀጥለው ላይ 3 ሲጨመር ተከታዩ በዛ አይነት መልኩ ይሄዳል። ይሄ እንግዲህ በሆነ ህግ ተበጅቶለት የተቀመጠ ሲኩዌንስ ነው። ይህ ሲኩዌንስ በቀላሉ በምን አይነት መልኩ ማስቀመጥ እንችላለን? 3n + 2 በሚለው ማስቀመጥ እንችላለን። ለምሳሌ ኤናችን 1 ስትሆን 3 ሲባዛ በ1 ነው። ከዛ 3 ነው። 3 ሲባዛ በ1 3 ሲደመር 2 5 ይሰጣናል። ኤናችን 2 ስትሆን 2 ሲባዛ በ3 6 ነው እዚህ ጋር የሚሆነው 6 እና 2 8ን ይሰጣናል።
አጌን ኤናችን እዚህ ጋር 3 ከሆነች 3 እና 3 ስናባዛ 9 ይሆናሉ 9 እና 2 11 እየሰጠን ስለሚሄድ ይሄን በዚህ አይነት መልኩ እናስቀምጣለን ይሄን በዚህ አይነት መልኩ ሲቀመጥ ይሄ ሲኩዌንስ በጀነራል ተርሙ ይሄ ጀነራል ተርም ወይም ኤንዝ ተርም ብለን የምንለው ነገር ነው እያንዳንዷን ተርሞችን ይወክላል ማለት ነው እነኚህ ተርሞች ይባላሉ በሁለተኛው በቢ ላይ ደግሞ ስንመለከት ተመልከቱ እዚህ ጋር 3 ይላል ከዛ 6 ዘሎ ከዛ ዘሎ 12 ይላል ከዛ 24 ይላል ከዛ 48 ይላል ከዚህ ምንድነው የምንረዳው 6ን ለምሳሌ 3ን በ2 ስናባዛ 6 ነው የምናገኘው 6ን በ2 ስናባዛ 12 ነው የምናገኘው 12ን ደግሞ በ2 ስናባዛ 24 ይሆናል 24ን በ2 ስናባዛ 48 እንዲህ ያለ የሚቀጥለውን ተርም በዛው አይነት መልኩ ሊገኝ ይችላል ይህ አይነቱን እንግዲህ ይሄ አሁን የሚያሳየው ምንድነው ሲኩዌንሱ የሆነ ህግ እንዳለው ነው ይሄ ሊስት ኦፍ ነምበሩ ቁጥሮችን በዚህ አይነት መልኩ የደረደር ነው ዝም ብለን በዘፈቀድ ሳይሆን በሆነ ህግ ተበጅቶለት በዛ አይነት መልኩ የተደረደሩ ናቸው በቀላሉ ይሄን የሚወክል ጀነራል ወይም ኤንዝ ተርም የምንለው በዚህ አይነት መልኩ ማስቀመጥ ይችላል 3 times to the power of n minus 1 ወይም 3/2 times to the power of n አድርገን ማስቀመጥ እንችላለን ይሄ ጀነራል ተርም እንለዋለን ለምሳሌ እስቲ የመጀመሪያው ላይ እንመልከት ኤናችን ምን ጊዜም ናቹራል ነምበር ነው ለሲኩዌንስ ኤናችን ከአንድ ይነሳል አንዳንድ ጊዜ ለሪከርሽን ፎርሙላ ለሚባሉት ከሆል ነምበር ሊሆን ይችላል ከዜሮ ሊነሳ ይችላል ለምሳሌ ኤናችን እዚች ጋር አንድ ብናስገባ አንድ ሲቀነስ አንድ 0 ነው to the power of 0 አንድ ነው የሚሆነው አንድ ሲባዛ በ3 3ን ይሰጣናል እዚህ ጋር ኤናችን 2 ስትሆን 2 ሲቀነስ አንድ ነው የሚሆነው ከዛ 2 to the power of 1 ደግሞ 2 ነው የሚሆነው 2 ሲባዛ በ3 6 ነው የሚሰጠን ኤናችን 3 ሲሆን 3 ሲቀነስ 1 ከዛ 3 ሲቀነስ 1 ስንት ነው የሚሆነው 2 ነው የሚሆነው 2 to the power of 2 ደግሞ 4 ነው የሚሆነው 4 ሲባዛ በ3 12 ይሰጣል በዚህ አይነት መልኩ ይሄኛው ያን ይወክላል ማለት ነው የሚቀጥለው ደግሞ ይሄ ሲ ላይ ስንመለከት ተመልከቱ ይሄ ቁጥር አንድ ጊዜ -1 ይላል ቀጥሎ 1 ይላል ከዛ -1 ይላል ቀጥሎ 1 ይላል እያለ በዚህ አይነት መልኩ ነው የሚሄደው እዚህ ጋር ብንመለከት ይሄ ሲኩዌንስ ያ በዛ አይነት መልኩ የተቀመጠለት ህግ የለውም ይሄ ነገር ግን አንድ ጊዜ በ-1 አንድ ጊዜ 1 አንድ ጊዜ -1 አንድ ጊዜ 1 እያለ ስለሚሄድ በምን አይነት መልኩ መጻፍ እንችላለን ጀነራል ተርሙ -1 the power of n አድርገን መጻፍ እንችላለን ኤናችን ለምሳሌ 1 ስትሆን -1 the power of 1 ኔጌቲቭ ነው የሚሆነው ማለት ነው የላች እቺ n ኦድ ስትሆን ኔጌቲቭ ነው የሚሰጠን n ኢቭን ስትሆን ፖዚቲቭ ነው የሚሰጠን ስለዚህ በዚህ አይነት መልኩ ይሄኛውን በአንድ ጀነራል ተርም ኤክስፕሬስ ማድረግ እንችላለን ሲኩዌንስ በዚህ በተለይ በ12ኛ ክፍል ላይ የምናየው በሁለት ከፍለን እናያለን አንዱ አርቲሜቲክ ሲኩዌንስ የምንለው ነው ሌላኛው ጂኦሜትሪክ ሲኩዌንስ የምንለው ነው ለምሳሌ የመጀመሪያው በኤ ላይ ያለው ይሄኛውን አርቲሜቲክ ሲኩዌንስ ወይም አርቲሜቲክ ፕሮግሬሽን እንላለን አርቲሜቲክ ሲኩዌንስ ማለት ምን ማለት ነው arithmetic sequence is a sequence in which the difference between the consecutive terms is constant. That constant is said to be the common difference. በእያንዳንዱ ተከታታይ ቁጥሮች ልዩነት በሁሉም አንድ አይነት ከሆነ ያን ሲኩዌንስ arithmetic sequence እንላለን ለምሳሌ አሁን እዚህ 8 ከ5 11 ከ8 14 ከ11 17 ከ14 ስንቀናነስ 3 ስለሚሰጠን ይሄን አይነቱን ሂደት arithmetic sequence እንላለን የሁለተኛውን ግን ብንመለከት ሎክ ይሄ geometric sequence ይባላል ምክንያቱም ሁለተኛውን ተርም ያገኘነው ለምሳሌ 6ን ያገኘነው የመጀመሪያውን በ2 በማባዛት ነው 12ን ያገኘነው የሁለተኛውን በ2 በማባዛት ነው which means 6 ለ3 ሲካፈል 2 ይሆናል 12 ለ6 ሲካፈል 2 ይሆናል 24 ለ12 ሲካፈል እንደዛ 2 ይሰጣናል 48ም ለ24 ሲካፈል 2 ነው የሚሰጣን ስለዚህ ይሄን አይነቱን በዚህ አይነት መልኩ ተከታታይ ቁጥሮች ለአንደኛው ቀድሞ ላለው ሲካፈል አንድ አይነት ቁጥር የሚሰጠን ከሆነ ያን አይነት geometric sequence እንላለን by definition geometric sequence is a sequence in which the ratio of consecutive terms is constant
and that constant is said to be the common ratio ብለን ነው የምንጠራው የአርithmetic sequenceን common difference ነበር ያልነው እዚህ ጋር ግን common ratio ነው ratio ነው የሚታየው እዛ ጋር difference ነው የሚታየው ማለት ነው እና በዚህ አይነት መልኩ እንከፍላለን ስለዚህ ካሁን በኋላ ያለው ነገር በአጠቃላይ በአርithmetic እና በጂኦሜትሪክ ላይ ተንተርሰን የሚሰሩ ነገሮች ናቸው እስቲ በመጻፎቻችሁ ላይ የተቀመጡት ዴፊኒሽኖችን በቀላሉ እንመልከት ይሄ የመጀመሪያው ዴፊኒሽን በአዲሱ መጽሐፍ ላይ የተቀመጠ ዴፊኒሽን ነው ይሄኛው ደግሞ በቀደም ብሎ ባለው መጽሐፍ ኦልዱ መጽሐፍ ላይ የነበረ ዴፊኒሽን ነው ይሄኛው የመጀመሪያው ያሁኑ አዲሱ ዴፊኒሽን ስለ arithmetic sequence እንዴት ዲፋይን እንደሚያደርግ እዚህ ጋር ይው arithmetic sequence or arithmetic progression we call it arithmetic sequence or arithmetic progression ብለን ነው የምንጠራው is a sequence in which each term except the first is obtained by adding a fixed number positive or negative to the preceding term እያንዳንዱ ላይ ከአንደኛው ውጪ ተከታታይ ቁጥሮችን የምናገኘው ከፊት ለፊት ባለው ላይ የሆነ ፊክስድ የሆነ ቋሚ የሆነ ቁጥርን እየደመርንበት የሁለተኛውን እናገኛለን አንደኛው ላይ ደምረን ሁለተኛውን እናገኛለን ሁለተኛው ላይ ደምረን ሶስተኛው ላይ እናገኛለን ተመሳሳይ ቁጥር ማለት ነው ያን ቁጥሩን ብቻ ደምረን የምናገኝበት ነው ይሄ the fixed number is called common difference ይላል ያው ቅድም የተነጋገርነው ነገር ነው ከዚህ ዴፊኒሽን እኔ ይሄኛውን የኦልዱ ላይ ያለው በጣም መርጣለሁ በጣም ስፔሲፊክ እና በጣም ወሳኝ በሆነ መልኩ የተቀመጠ ነው an arithmetic sequence or we call it arithmetic progression is one in which the difference between consecutive terms is a constant a constant እያንዳንዱ ስንቀናነስ constant እናገኛለን this constant is called the common difference ይላል that means if a sub n in braces is an arithmetic sequence with common difference d if and this is said to be an arithmetic sequence and ማንኛው የሆነን sequence arithmetic sequence እንላለን common difference d ብለን እንጠራለን if and only if ያ ቁጥር an plus 1 minus an is equal to d ከሆነ ማለት ነው ተከታታይ ቁጥሮቹ ልዩነታቸው d ከሰጠን ብቻ ነው for all n ከሆነ ይሄኛው ዴፊኒሽን በጣም ደስ ይለኛል now ጀነራል ተርሙን እንዴት እናገኛለን ጀነራል ተርም ማለት እዚህ ጋር የተቀመጠችዋን ነገር እንዴት ነው የምናገኘው ነው ቁጥሮችን እንዲህ አሰልፈን ወይም ደርድረን ከምንጽፍ በዚህ አይነት መልኩ ቢጻፍ የተሻለ በመሆኑ በዚህ ኤክስፕሬስ እናደርጋለን እዚህ ጋር እንደምታዩት በአዲሱ መጽሐፍ ላይ የተቀመጠ ነው በኦልዱም ላይ አለ በአሪፉ ተቀምጧል በሁለቱም ላይ if an is an arithmetic sequence with the first term a1 የመጀመሪያው term a1 ከሆነ and the common difference with d ከሆነ then the nth term or the general term of the sequence is given by an is equal to a1 plus n minus 1 times d ነው ይሄን በደንብ መያዝ ነው እቺን ነገር ይሄን በደንብ መያዝ ያስፈልጋል ማለት ነው በደንብ መያዝ ምክንያቱም አብዛኛው ጥያቄዎች ካሁን በኋላ የሚሰሩት በሱ ስለሆነ ነው እሺ ሌላኛው ደግሞ ሰሙ እንዴት ነው sum of arithmetic sequence እንዴት ነው now the sum sn of the first n terms of an arithmetic sequence with the first term a1 and the common difference d አሁን የአንድ arithmetic sequence የመጀመሪያው ተርሙ a1 ካል common difference d ካል ድምሩን እንዴት እናገኛለን ነው ሰሙ the sum sn is equal to ይሄ ሲምቦል ተመልከቱ ሲግማ ይባላል it represents the summation ወይም summation ላለን በማቴማቲክስ the summation of ak k is running from 1 up to n እንላለን ይሄ partial sum እንለዋለን አንዳንድ ጊዜ is equal to n over 2 times 2a1 plus n minus 1 times the common difference d እንላለን እቺ በጣም ወሳኝ ነገር ነች ይሄን በደንብ መያዝ ያስፈልጋል ማለት ነው ይሄን በደንብ መያዝ ያስፈልጋል እንግዲህ እቺን ሰም ካሁን በኋላ የምንጠቀመው እሷን ስለሆነ ኦኬ ይሄኛው ደግሞ አንዳንድ ጊዜ ቅድም ያየነው ኮመን ማን ነው the nth term የሚለውን ከላይ አይተናል ቅድም ያየነው ነገር አለ ያ ደግሞ a1 plus n minus 1 times d ነበረስ እቺን አንድ a ወደዚህ ብናመጣ ያን ጀነራል ተርሙን ወይም nth terሙን እናገኛለን ስለዚህ አሁንም በሌላ መንገድ መግለጽ እንችላለን ያን ድምሩም ማለት ነው በምን አይነት መልኩ በዚህ አይነት መልኩ መግለጽ እንችላለን
here the sum of arithmetic sequence with a1 the first term a1 and the common difference whatever whether the common difference the common difference ቢኖርም ባይኖርም now it can be given as የመጨረሻው ተርም an ከተሰጠና የመጀመሪያው ተርም ከተሰጠን ነምበሩን ካወቅን nን ካወቅን በዚህ አይነት መልኩ መስራት እንችላለን sn is equal to n times a1 plus an over 2 እናደርጋለን where an is the nth term ይሄ ሁለቱም አይነት ሰሞች መጠቀም እንችላለን ማለት ነው እዚህ ጋር d እና a1 ካሉን በዚህ አይነት መልኩ መፈለግ እንችላለን ነገር ግን d ባይኖርና የመጨረሻው ተርምና an ማለት ነው nth ተርሙ የመጨረሻው ተርምና የመጀመሪያው ተርም ካወቅን nን ካወቅን በዚህ አይነት መልኩ ይሄን ፎርሙላ መጠቀም እንችላለን ሌላኛው ሁለተኛው እዚህ የሚታየው በዚህ ዩኒት 1 ላይ የምናየው በቀላሉ ጂኦሜትሪክ ሲኩዌንስ ነው by definition ይሄ ከአዲሱ መጽሐፍ የተወሰደ ነው a geometric sequence or geometric progression is one in which the ratio between consecutive terms is a non-zero constant zero አይሆንም ratio of consecutive terms is constant ነው ያ ኮንስታንት ደግሞ r እንላለን r common ratio እንላለን ነገር ግን እሱ ዜሮ መሆን አይችልም ነው እዚህ ጋር this constant is called common ratio ያው ቀደም ያየነው ነገር ነው gn geometric sequence ለመሆን ምን መሆን አለበት if and only if r is equal to gn plus 1 over gn ከሆነ ብቻ ነው ተከታታይ ቁጥሮች ናቸው እኛው gn እና gn plus 1 ለምሳሌ ይሄኛው g1 ከሆነ ይሄኛው g2 ነው የሚሆነው ይሄ g3 ከሆነ ይሄ g4 ነው የሚሆነው ያ ኮንስታንት ከሆነ ለሁሉም ኤኖች ኮንስታንት ከሆነ ዘን ምን እንላለን ያን ጂኦሜትሪክ ሲኩዌንስ እንላለን ማለት ነው አይ አም ሶሪ ቺን ነገር የተበላሸ ይመስለኛል ቆይ እዚህ ቀይ ጋር አስቀምጥ ስለዚህ እንዲ ባደርግላችሁ እቺ በደንብ መያዝ አለባት እቺ በትክክል ይሄን ማወቁ በጣም አሪፍ ነው ብዙ ጥያቄዎችን በቀላሉ መስራት እንችላለን አንዴ ይሄን ካወቀን ሙሉ በሙሉ ቻፕተሩን ማወቅ ይቻላል ማለት ነው ሰሙ እንዴት አሁን ማነው ኤንዝ ተርሙ እንዴት ነው የጂኦሜትሪክ ሲኩዌንስ እና የአሪትሜቲክ ሲኩዌንስ ይለያያሉ የጂኦሜትሪክ ሲኩዌንስ ለምሳሌ ይሄኛውን ጂኦሜትሪክ ሲኩዌንስ ነው ካል ወይም ጂኦሜትሪክ ፕሮግሬሽን ነው ካል እና g1 ደግሞ የመጀመሪያ ተርሙ ከሆነና r common ratio ከሆነ then the nth term of the sequence is given by gn is equal to g1 times r the power of n minus 1 ነው where r is the common ratio ስለዚህ እቺን በትክክል ደግሞ እቺንም መያዝ ያስፈልጋል ማለት ነው ኤን ከያዝን በኋላ now let us come how to find the sum ድምሩ እንዴት ነው የምናገኘው ነው አሁን እንደዛ አይነት ሲኩዌንስ ጂኦሜትሪክ ሲኩዌንስ ድምራቸውን በምን አይነት መልኩ እናገኛለን የምናገኘው ለምሳሌ ይሄ ጂኦሜትሪክ ሲኩዌንስ ከሆነ ፓርሻል ሰሙ ማለት የተወሰነው ማለት ነው በቁጥር የምናቃቸው ሲኩዌንሶች ድምሩ ምን አይነት ነው የሚሰጠን g1 የመጀመሪያው ተርም ከሆነና r common ratio ከሆነ then the sum of the first n terms which is represented by sn is given by sn is equal to እና rችን አንድ ከሆነ አንድ ቁጥር ከሆነ ምን ቁጥሮቹ በአጠቃላይ አንድ አይነት ናቸው ማለት ነው ለምሳሌ 2 2 2 2 2 2 ብሎ ሊሄድ ይችላል ወይም 3 3 3 አንድ አይነት ነው ቁጥሩ ስለዚህ ምንም አያስፈልገንም በነምበር ኦፍ እዛ የነምበር ኦፍ ሲኩዌንሱ ነምበር ኦፍ ተርሞቹ multiplied by the first term because the first term is equal to the second is equal to the third and so on አንድ አይነት ስለሚሆኑ ቁጥሮቹ n times g1 ብቻ ማለት እንችላለን rችን አንድ ከሆነ ነገር ግን if our r is different from 1 ከሆነ sn ናችን g1 into 1 minus r the power of n over 1 minus r ነው ይሄን በሌላ ቋንቋ መጻፍ እንችላለን ማይነስን ከዚህ common out ብናረግ r the power of n minus 1 እቺኛውን ቦታ ይቀይራሉ r minus 1 በg1 ሲባዙ ማለት ነው ይሄ ሰሙን ነው የሚሰጠን እቺን ነገር እንግዲህ በአግባቡ መያዝ አስፈላጊ እንዲል አርግላችሁ አውላችሁ እንድታቁት በደንብ እንዳትረሱት ነው this is the sum of geometric sequence ነው ይሄ sum of geometric sequence when r is equal to 1 then it is simply n times the first term because the first term is equal to the second term ስለሆነ ሁሉም ተርሞች እኩል ናቸው እዚህ ጋር ይሄ very important note እዚህ ጋር በደንብ እዩ if the nth term ምን ጊዜም የአሪትሜቲክ ሲኩዌንስ linear ነው linear it is linear expression ነው ምን ጊዜም
የጂኦሜትሪክ ግን ኤክስፖኔንሻል ነው ኤን ተርሙ የመጨረሻው ኤን ተርም ወይም ጀነራል ተርም የምንለው if nth term of any sequence if the nth term ዘህ ምትል እዚህ ፊት ለፊት መቀመጥ አለባት እንግሊዘኛው ጥሩ የሚሆነው እንደዛ ነው if the nth term of any sequence is linear expression እቺን ይዋት linear expression in n ከሆነ ለምሳሌ በአልጀብራ ውስጥ ax + b እንደምንለው ማለት ነው an + b ከሆነ a እና bዎች ኮንስታንት ሆነው ኤናችን ናቹራል ነምበር ከሆነች በዛ አይነት መልኩ የሚቀመጠው በአጠቃላይ ያ ሲኩዌንስ ምንድነው የምንለው arithmetic progression ወይም arithmetic sequence እንላለን which means if the nth term of any sequence is linear expression in n then the sequence is an arithmetic progression በዚህ አይነት መልኩ ማለት ነው ለምሳሌ a n ብዬ እዚህ በዚህ አይነት መልኩ ባስቀምጥ ፕላስ b ካልኩ ተመልከቱ እቺ አሁን a እና b ምንድናቸው እነሱ ዝም ብሎ ኮንስታንት ከሆኑ ማለት ነው ይሄኛው nth ተርሙ ከሆነ በዚህ አይነት መልኩ የሚቀመጥ ማንኛውም ሊኒየር ኤክስፕሬሽን ከሆነ እቺን ስዕሉን በደንብ ያው እዚህ ጋር መጻፍ እየተለማመድኩ ነው አሁን ገና በጣም ፐርፌክት እንደምሆን እርግጠኛ ነኝ an = a times n ማለታችን ነው ይሄ an ሳይሆን a times n ነው a times n ከሆነ ፕላስ b ከሆነ በዚህ አይነት መልኩ የሚቀመጥ ማጠቃላይ arithmetic sequence ነው ለምሳሌ በቁጥር ባሳያችሁ እዚህ ጋር በቁጥር ባሳያችሁ ለምሳሌ 2 times n ካልኩ እዚህ 2 times n + 3 ካልኩ በዚህ አይነት መልኩ ከተቀመጠ ይሄ አሁን linear expression in n ነው 3 ከተቀመጠ እዚህ ጋር ይሄ አይነቱ በዚህ የሚቀመጠው በአጠቃላይ ምንድነው arithmetic sequence ነው የሚሆነው ማለት ነው እቺን ሁለትን ከፈለጋችሁ ሶስት ማድረግ ይችላል any ብቻ linear ብቻ ይሁን በዚህ አይነት መልኩ ከሆነ ይሄ arithmetic progression ወይም arithmetic sequence ነው የሚሆነው ይሄ sequence again ሰሙን በምን ነው የምናውቀው ሰም ማለት ያ ድምሩን በምን ነው የምናውቀው የarithmetic እና የጂኦሜትሪክ እንዴት ነው የምንለየው ነው if the sum of any terms of any sequence is a quadratic ከሆነ ማለት ነው እዚህ ጋር ተመልከቱ quadratic ከሆነ ምክንያቱም ቅድም እንዳየነው SN of arithmetic progression SN ምንድነው ብለናል it is equal to ቅድም ያየነው n over 2 ብለናል እዚህ ጋር n over 2 እንግዲህ ጽሁፉ በጣም እንትን ነው in bracket 2 times a1 ብለናል a1 ይሄ sum of arithmetic progression ነው a1 plus ከዛ እዚህ ጋር በብራኬት ውስጥ ምን ነበረ ካስታወሳችሁ n - 1 n small which is natural number n - 1 ብራኬቱን እንዘጋና common difference d በዚህ ጋር እናባዛለን common difference እዚህ ጋር እናባዛለን then ብራኬቱን እንዘጋለን ይሄ ማለት ነው አሁን እዚህ ጋር አንድ n አለች እዚህ ጋር አንድ n አለች እዚህ ውስጥ አንድ n አለች n እና n ሲባዛ n ስኩዌር ነው የሚሆነው ስለዚህ ኳድራቲክ ኤክስፕሬሽን ነው የሚሰጠን ማለት ነው ኳድራቲክ ኤክስፕሬሽን ነው የሚሰጠን ስለዚህ if the sum of n terms of any sequence is a quadratic expression in n then the sequence is an arithmetic progression መሆኑን ማወቅ አለባችሁ ማለት ነው ምን ጊዜ ማወቅ አለባችሁ እቺን ለምሳሌ ብናባዛ እዚህ ጋር 2 በ2 ይጣፋል ምን ይሰጠናል ምን አይነት ነገር ነው የሚሰጠን 2 በ2 ሲጣፋ n times a1 ይሰጠናል እዚህ ጋር አያችሁ ከዛ በኋላ ስንደምረው አጌን ደግሞ እቺን ሁለት ወደዛ ወሰዱ n እና n over 2 እና እቺኛዋ n ምን ትሆናለች ከዲ ጋር ትባዛለች እዚህ ጋር ይባዛሉ ያው ማባዛት ነው እሱም በኋላ በደንብ ማየት ትችላላችሁ ምንድነው የሚሆነው n times n square ይሆንና nd ነው እንግዲህ ተመልከቱ d ፊት ለፊት ማስቀመጥ እንችላለን እቺን d ፊት ለፊት ማስቀመጥ እንችላለን አም ሶሪ ትንሽ የሆነ የተበላሸ ነገር አለ እዚህ ጋር ጽሁፉ እቺን ፕላስ ትንሽ የሆነች እዚህ ጋር እሷን ታች ነው እናውርድና ላጥፋውና እሱን እንደዚህ በዚህ አይነት መልኩ ሊቀመጥ ይችላል ቦታው ይሄ እቺ n over 2 እቺ በዲ መባዛት አለባት እዚህ ጋር d እንልና እዚች ጋር d ይሆንና ከዛ n ስኩዌር እናረግና እቺ
እቺ n ስኩዌር ነች እንግዲህ ጽሁፉን ያው ለአንድዬ መተው ነው ከዛ ኦቨር 2 ከነኚህ ጋር ወጡ ከዛ እዚች ጋር ደግሞ አለች የሆነ ነች ነገር -1 አለች n ኦቨር 2 ታይምስ -1 ብቻ ሳይሆን እቺ በዲ ተባስታ መሆን አለበት ማይነስ እና n ታይምስ d እዚህ ጋር d አለች ኦቨር 2 እንላለን ያው ይሄን በጋራ እዚህ ጋር መሰብሰብ እንችላለን ይሄና እቺን ፓርትና እቺን ፓርት መሰብሰብ እንችላለን ትልቁ ነገር እኔ ለማወቅ እንትን ለማድረግ የፈለኩኝ አንድ የሆነ ሲኩዌንስ ሰሙ የሆነ ኤንድ ተርምስ ኦፍ ኤኒ ሲኩዌንስ የሆነ ኳድራቲክ ኤክስፕሬሽን ከሆነ ያ ሲኩዌንስ አርትሜቲክ መሆኑ ነው again geometric checks እናደርግ if the nth term of any sequence is in the form of a the power of n where a is constant a real number ከሆነ the sequence is said to be geometric progression እንላለን geometric progression እንላለን ማለት ነው ስለዚህ እሷን ነገር እንግዲህ በትክክል ማወቁ በጣም ወሳኝነት አለው ማለት ነው ኦኬ ቀጠል አድርገን ደግሞ እንመልከት እንግዲህ ቀጠል አድርገን የሚቀጥለው ላይ ስንመጣ ይሄ ሃይላይት ሆኖ ጥያቄ ከመስራታችን በፊት ሌላ አይነት ሲኩዌንስ ደግሞ አለ አንዳንድ ጊዜ ሪከርሲቭ ሲኩዌንስ እንላቸዋለን እነኚህ ሲኩዌንሶች የተወሰኑ a1 a0 ወይም እንደዚህ አንድ ሁለት ፊት ለፊት ያሉ ተሰጥቶ ከጀነራል ተርም ጋር ተሰጥቶ የሚሰሩ ናቸው ለምሳሌ a sequence that relates to the general term an ጋር የሚያገናኝ of a sequence where one or more of the terms that comes before the general term before this term is said to be defined recursively እንላለን ለምሳሌ a0 is equal to 1 ሊል ይችላል a1 is equal to 1 ሊል ይችላል ከዛ በኋላ ጀነራል ተርሙን እዚህ ጋር ያስቀምጣል ለተወሰኑ ኤኖች ከዚህ በላይ ተብሎ በዛ የሚጠቀስ ይሄ ሪከርሲቭሊ የተቀመጠ ነው ማለት ነው ሪከርሽን ፎርሙላ ለምሳሌ ለዚህ ለሪከርሲቭ ሲኩዌንስ በጣም ጥሩ ምሳሌ ሊሆኑ የሚችለው የዚህ የፕሮፌሰር ሙላቱ ሲኩዌንስ ነው የፕሮፌሰር ሙላቱ ሲኩዌንስ በምን አይነት መልኩ ነው mn ይላል አሁን m0 4 ነው የሚሆነው እናችን 0 ስትሆን m0 4 ይሰጠናል እናችን ደግሞ አሁንም 1 ስትሆን m1 1 ይሰጠናል ከዛ ደግሞ mn ከማን ጋር እኩል ነው የሚሆነው mn -1 plus mn -2 if our n is greater than or equal to 2 ከሆነ ማለት ነው ይሄ የሙላቱ ያስቀምጠው ነው it is very important ይሄን በትክክል ማወቁ በጣም ወሳኝነት አለው ቀጥሎ ደግሞ የፊቦናቺ ሲኩዌንስ ነው ይሄ የአይጦች መራባትን አስመልክቶ ይሄ ግለሰብ ከዚህ በይሄን ሲኩዌንስ በዚህ አይነት ሲኩዌንስ ይሄኛውን ነበር ያስቀምጠው fn ይላል is equal to 1 ይሆናል ለምሳሌ nናችን 0 ሲሆን f0 1 ነው የሚሆነው f1 ደግሞ 1 ይሆናል ከዛ ከnናችን ከሁለት እና ከዛ በላይ ከሆነ ደግሞ fnናችን fn -1 plus fn -2 ነው የሚሆነው ከሙላቱ ጋር ኦልሞስት ይገናኛሉ ምንም አይነት ለውጥ የላቸውም except that the m0 which is 4 ሌላው በአጠቃላይ አንድ አይነት ነገር ናቸው ኢቭን ዴፊኒሽናቸው ያው አቀማመጣቸው ራሱ አንድ አይነት ነው f እና በm በሚለው ነው ሙላቱ የጀመረው m0 ከ4 ስለሆነ ብቻ ነው እንጂ ሌላው ነገር አንድ አይነት ነው ኦኬ ይሄ ስለ ሲኩዌንስ ነው እንዳጠቃላይ what is series እንግዲህ መጀመሪያ ላይ እንዳየነው በሁለት ቦታ ነው የሚከፈለው ብለናል ቻፕተሩ ሁለት ሴክሽን አለው ሲኩዌንስ እንደ ሲሪየሱ ስለሚል ሲሪየስ ማለት ምን ማለት ነው የመጀመሪያው እዚህ ጋር እንደምታዩት ሲሪየስ ማለት ምንም ሌላ ነገር አይደለም it is the sum of the sequence series is the sum of sequence ነው የአንድ ሲኩዌንስ ድምሩ ምንድነው የምንለው ሲሪየስ እንላለን ለምሳሌ ይሄ ቁጥር ቅድም ዛ ኤግዛምፕል ላይ ያየነው 3 ሲደመር ብዬ እንደዚህ ይሄ ድምር 3 ሲደመር ብዬ አሁን እዚህ ጋር 6 ካልኩ እና ሲደመር እዚህ ጋር 9 ካልኩ ተመልከቱ ይሄ አርትሜቲክ ሰም ነው አርትሜቲክ ሲኩዌንስ ነው ሲኩዌንሱ ሲደመር እዚህ ላይ 3 ጨምሬ 12 ይያልኩ ይሄ ቢቀጥል ዘላለም ቢቀጥል ይሄ ሲሪየስ እንዳለን ይሄ ምን እንዳለን ሲሪየስ እንዳለን ቢቀጥል ይሄ ሲሪየስ እንዳለን ማለት ነው
series can be finite or infinite አንድ series ይሄኛው ለምሳሌ ብንሄድ በዚህ ይቀጥላል ካለ ሶስቱ ዶቶች ይቀጥላል ነው ይሄ infinite series ነው ወይም finite ፓርሻሉን የምናስቀምጠው የተወሰነውን ብቻ የምናስቀምጥበት ሁኔታዎች አሉ ማለት ነው ስለዚህ ሁለቱ ነው ነገር ግን ይሄ infinite seriesዎች ታዳ ሰሙ እንዴት ይታወቃል የሚል ነገር እንግዲህ ሊመጣ ይችላል ለምሳሌ እቺኛውን እዚህ 3 ሲደመር 6 ሲደመር 9 ሲደመር 12 ሲደመር ዝም ብሎ ቢቀጥል ለዘላለም ቢቀጥል ይሄ ሲሪየስ ምን አይነት ሲሪየስ ነው ዳይቨርጀንት ሲሪየስ እንላለን ይሄ ዳይቨርጅ ያደርጋል ምንም የሚሰጠን ቁጥር የለም ስፔሲፊክ ሪል ነምበር ስለማይሰጠን ይሄ ዳይቨርጅ ያደርጋል ስለዚህ ኢንፋይናይት ሲኩዌንሶች ኢንፋይናይት ሲሪየሶች በሁለት ይከፈላሉ it is either convergent or divergent ወይም ዳይቨርጅ ያደርጋሉ ወይም ኮንቨርጅ ያደርጋሉ ነው ኮንቨርጅ ማለት ወደ አንድ ቦታ መጥቶ አንድ ቁጥር የሚሰጠን ማለት ነው ሲምፕሊ ቁጥር ሪል ነምበር ዳይቨርጅ ማለት ወይ ኢንፊኒቲ ይሰጠናል ወይ ኔጌቲቭ ኢንፊኒቲ ነው የሚሰጠን ወይ ላይሰጠንም ይችላል ያ ዳይቨርጅ ያደረገ እንላለን ማለት ነው ኦኬ የሚቀጥለው ደግሞ እስቲ ይሄ እንግዲህ ሲሪየስን ካየን በዚህ አይነት መልኩ እስቲ እንመልከትና እዚህ ጋር እንትን እናያለን ማለት ነው አንድ ጊዜ በጣም ይቅርታ እሺ እንግዲህ ያው እንመልከት እዚህ ጋር ሲሪየስን ለማስቀመጥ ነው እንግዲህ ሲሪየስን ፓርሻል ሰም ኢንፋይናይት ሰም እንዴት ነው ኢንፋይናይት ሲሪየስ አገን ፋይናይት ሲሪየስ ምንለው ለማስቀመጥ ነው እዚህ ጋር የተሞከረው ተመልከቱ ይሄ ጀነራል ተርም ነው ኤን ነው በዚህ ሲቀመጥ let's this be a sequence እቺኛውን ሲኩዌንስ ነች እንበልስ እቺ አሁን የሆነ ሲኩዌንስ ነው any sequence whatever it is any sequence ይሄ ብንል ይሄ በቀይ ውስጥ ያስገባውት ይሄ ሲኩዌንስ ቢሆን the sum of the first n terms of the sequence which is denoted by sn የመጀመሪያው n ተርሙ ከወሰድን ፓርሻል ሰም ነው ምንለው እሱ ፋይናይት ነው ማለት ነው ስለዚህ ፋይናይት ሲሪየስ ነው የሚሆነው ፋይናይት ሰሙ በምን አይነት መልኩ እናስቀምጣለን ያው በዚህ አይነት መልኩ ማስቀመጥ እንችላለን ሰሜሽን ይሄ እዛ ክላስም ስለተማራችሁ ሃይላይት ብቻ ነው አሁን ቀጥሎ ላለው ጥያቄ ለመስራት ጥያቄውን ለመስራት ያገለግላል ስላልኩ ነው ይሄን እንትን የሚለው ጥያቄውን እንትን ለማድረግ ያ የሚቀጥለውን ጥያቄ ለመስራት እንዳጠቃላይ ያገለግላል ስላልኩ ነው ይሄን ሃይላይቱን እየሰጣችሁ ያለው እንጂ ክላስ ውስጥም ተመራችኋል ይሄን እና እዚህ ጋር እንደምትመለከቱት a1 ይሄ ጀነራል ተርማችን ነው ጀነራል ተርማችን ሰሜሽን ውስጥ እናስቀምጣለን ናው ak ብለን እናስቀምጥ k is running from 1 up to n ነው ስለዚህ ይህ ማለት በቀላሉ a1 + a2 + a3 up to an ብለን ምንወስደው ይሄ ፓርሻል ሰም እንላለን k is called ኢንዴክስ እንላለን ይሄ ከስር ያሉት እነኚህ ኢንዴክስ ናቸው 1 2 ምናምን ምንላቸው እነኚህ ኢንዴክስ ኦፍ ዘ ሰሜሽን እንላለን የመጀመሪያው እቺ አንድን ሎወር ሊሚት እንላለን እቺኛዋን n አፐር ሊሚት እንላለን ይሄኛውን ቅድም እንዳልኳችሁ ሲግማ ኖቴሽን ነው ይሄ ሰሜሽን ኖቴሽን እንዳለን ማለት ነው እንግዲህ አንዳንድ ያ ስለ ኮንቨርጀንሲ ደግሞ ሲሪየስ ላይ ስንመለከት ለምሳሌ ይሄ ሲኩዌንስ ከሆነ sn be the n's partial sum ከሆነ partial sum such that as n gets larger and larger ናቸው ወደ ኢንፊኒቲ በሚሄድበት ሰዓት ላይ sn tends to s ከሆነ የሆነ ቁጥር የሚሰጠን ከሆነ ድምሩ ቁጥር የሚሰጠን ከሆነ then we say the infinite series ይሄ ሲሪየስ ኮንቨርጅ ያደረገ እንላለን ኮንቨርጅ ያደረገ ቁጥር ሰጠን ማለት ነው ምንን ሰጠን እቺን s ሰጠን ይሄ n running from 1 up to infinity ይሄደ n ድምሩ የዚህ ነገር ድምር ቁጥር ሰጠን ሪል ነምበር s ሰጠን ኮንቨርጅ ያደረገ እንላለን ነገር ግን እንደዚህ አይነት s ይሄ ኮንቨርጅ ያደረገበት እንደዚህ አይነቱ s ከሌለ ወይም ኢንፋይናይት ከሆነ ወይም ኔጌቲቭ ኢንፊኒቲ ከሆነ ዳይቨርጅ ያደረገ እንላለን ማለት ነው እዚህ ጋር እንደምታዩት ዳይቨርጅ ያደረገ በብዛት እንዳ ኮንቨርጅ የሚያደርጉ ጂኦሜትሪክ ሲኩዌንሶች ለምሳሌ በጣም ኮንቨርጅ ያደርጋሉ አንዳንድ ጊዜ አራቸው አር ኮመን ሬሽዮ በኔጌቲቭ 1 እና በ1 መካከል ከሆነ ኮንቨርጅ ያደርጋል ኢንፋይናይት ጂኦሜትሪክ ሲሪየስ ኮንቨርጅ ያደርጋል now let us see divergency convergency of infinite geometric series እንላለን እዚህ ጋር considering infinite geometric sequence let us say for example የመጀመሪያውን ተርም ዝም ብለን አንድ ማን ነው r ብቻው አርገን ብንወስድ እንኳን gn ናችን r the power of n ከሆነ in the common ratio r ከሆነ there are cases of convergency and divergency where n approaches to infinity n ናችን ወደ
ኢንፊኒቲ በሚሄድበት ሰዓት ላይ እንዴት ኮንቨርጅ እና ዳይቨርጅ እንደሚያደርግ ነው። r ከ-1 ካነሰና r ከ1 ከበለጠ ምን ጊዜም ዳይቨርጅ ነው የሚያደርገው። ለምሳሌ የመጀመሪያውን ይኸው እዚህ ጋር r greater than 1 ሲሆን as n goes to infinity gn አችን ወደ ኢንፊኒቲ ነው የሚሄደው። gn ምክንያቱም r the power of n ስለሆነ ወደ ኢንፊኒቲ ነው የሚሄደው። በዚህ ሰዓት ዳይቨርጅ ያደረገን እንላለን። አራችን ከአንድ ጋር እኩል ከሆነ ምንም አይነት ይሄ ኮንቨርጅ ነው የሚያደርገው በቀጥታ ምክንያቱም r አንድ ነው። ስለዚህ ማነው አራችን አንድ ከሆነ አንድ the power of any number ምን ይሰጣል? ራሱ አንድ ስለሚሰጠን ነው። አንድ ብቻ ስለሚሰጠን ነው። as r n አችን ወደ ኢንፊኒቲ በሚሄድበት ሰዓት ላይ whatever it is 1 the power of any number gives us 1 ስለሆነ ኮንቨርጅ ያደርጋል። አራችን ደግሞ in the absolute value between -1 and 1 ማለት ነው። ይሄ ነገር absolute value of r less than 1 ማለት r is -1 less than r less than 1 ማለት ነው። now as n goes to infinity እናችሁ ወደ ኢንፊኒቲ በሚሄድበት ሰዓት ላይ gn ወደ 0 ነው የሚሄደው። ተመልከቱ እቺ r the power of n ወደ 0 ነው የምትሄደው ማለት ነው። ምክንያቱም አራችን ከአንድ ያነሰ ከ-1 ደግሞ የበለጠ በ1 እና በ-1 መካከል ስላለ ነው ይሄን የሚሰጣል። ስለዚህ r the power of n እንደዛ ይሰጣናል። አሁን እንግዲህ እዚህ ፊት ለፊት ቅድም እንዳልኩኝ s of the sum of geometric sequence እንዴት ነበር ያልነው? እዚህ ጋር sn ብለን ምን ነበር ብታሳውሱ g1 the first term g1 ብለን ከዛ ብራኬት እዚህ ጋር እንከፍተና 1 minus r the power of n ነበር ያልነው። ከዛ እቺን ብራኬት እንዘጋና over the whole 1 minus r ብለን ነበር ቅድም። ይሄ sum of the partial sum of geometric sequence ነው ይሄ ወይም geometric progression ነው። ተመልከቱ አሁን n አችን ወደ ኢንፊኒቲ በሚሄድበት ሰዓት ላይ ይቅርታ አሁን r አችን በ-1 እና በ-1 less than r less than እቺ አታይ መሰለኝ አንድ r እዚህ መሐከል ቢሆን r አችን በ-1 እና በዚህ መሐከል ቢሆን now as n goes to infinity n በጣም ትልቅ ቁጥር በሚሆንበት ሰዓት ወደ ትልቅ ቁጥር extremely ትልቅ ቁጥር ማለት ነው ወደ ኢንፊኒቲ በሚሄድበት ሰዓት ላይ ይሄ እቺኛው ፓርት ያው ተመልከቱ እቺኛው ፓርት rn ወደ ነው የሚሄደው ማለት ነው ወደ 0 ነው የሚሄደው ወደ 0 ይሄዳል። ይሄ 0 ነው የሚሆነው ወደ 0 ይመጣል። in that case ያን ጊዜ s of infinity እናችሁ ወደ ኢንፊኒቲ በሚሄድበት ሰዓት ላይ ሰማችን እንደዚህ ይሆናል ማለት ነው g1 over 1 minus r ይሆንልናል ማለት ነው which is very simple። ይሄ በቀጥታ ኮንቨርጅ ያደረገ ያ geometric series converge ያደረገ the infinite geometric series converges to a real number if our r is between -1 and 1 as n goes to infinity። ስለዚህ ኮንቨርጅ ያደረገን እንላለን ማለት ነው። ሌላኛው እዚህ ጋር if r is less than or equal to -1 ይላል when n goes to infinity ይሄ ነገር ዳይቨርጅ ነው ቫይብሬት ያደርጋል። ያው ቫይብሬት ያደርጋል ኖ ሊሚት በቃ ቫይብሬት ነው ያደርጋል። ስለዚህ ዳይቨርጅ ነው የሚያደርገው ማለት ነው። ምክንያቱም በ-1 እና አራችን -1 ከሆነች -1 the power of n ነው። n odd ከሆነ -1 ይሰጠናል። n even ከሆነ ፖዚቲቭ 1 ነው የሚሰጠን ማለት ነው n አችን even ከሆነ። ስለዚህ ቫይብሬት ያደርጋል ነው። ይሄን ይመስላል እንዳጠቃላይ ስለ ሲኩዌንስ እና ሲሪስ የመጀመሪያው ቻፕተር። ይሄን ካወቃችሁ ካሁን በኋላ ወደ ጥያቄ ነው የሚገባው ማለት ነው። እንግዲህ ሶልቭድ ፕሮብሌሞች ናቸው እነኚህ። ይሄን በሚቀጥለው ፓርት እንዳጠቃላይ እንዴት እንደሚሰራ እናያለን ማለት ነው። በጣም ስለተመለከታችሁ ይሄን ቪዲዮ በትክክል በጣም ነው ማመሰግናችሁ። ቀጥሎ ያለው ነገር በአጠቃላይ እንግዲህ ካሁን በኋላ ጥያቄ ነው። በዚህ ቻፕተር ላይ እያንዳንዱ ጥያቄ በትክክል
ከማትሪክ ጋር ይገናኛል ተብሎ ዲዛይን የተደረጉ ናቸው። የተወሰኑት እኔ በዚህ አመት ከእያንዳንዱ ሴክሽን እንደፈለገ ጥያቄ ቢጠነክር ምን አይነት ጥያቄ ሊወጣ ይችላል ብዬ ያዘጋጇቸውም አሉ። ከዛ ውጪ ደግሞ ከዚህ በፊት በኢንተራንስ ኤግዛሚኔሽን የመጡ ከዚህ ቻፕተር የመጡ ጥያቄዎች የሚሰሩበት ይሆናል። ሲሰሩ ሌላ መጽሐፍ ላይ እንደምትሉ ሳይሆን በአግባቡ እየተነጋገር በዛ አይነት መልኩ እናንተ ኮሜንት ላይ እየጻፋችሁ ያለውን ነገር ያለውን ጉድለት ኮሜንት ላይ እየጻፋችሁ በዛ እየተረዳዳን እንሄዳለን ማለት ነው። በእርግጠኝነት you will be successful። በጣም እያንዳንዳችሁ ሰክሰስፉል እንደምትሆኑ በጣም አምናለሁ። በጣም አመሰግናለሁ። ቴንክ ዩ